እሺ ሰላም እንዴት ናችሁ? ሰላም ናችሁ ወይ? ያላችሁ በሰላማችሁ ይብዛ። ወንዴ ነኝ እዚህ አቡጃምቦ ላይ የተለያዩ እናንተ ይሆናል ያልኳቸው ነገሮች ሁሉ ሼር አድርጋለሁ። ዛሬ ግን ከሁሉ ነገር ከጤናም ከትምህርትም ከምንም ከሌላው ነገር ወጣ ያለ አንድ ነገር አሳያችኋለሁ። ቪዲዮ በምትሰሩ ጊዜ አንዳንዶቻችሁ ትጠይቁኛላችሁ። ቪዲዮ እኔ በተለያየ ወይ ነው የምሰራው። የተለያየ ቪዲዮ አሰራር በተለይ ስልካችሁ ልትጠቀሙ ትችላላችሁ። ስልክ በጣም ቀላሉ መንገድ ነው ቪዲዮዎችን ሪከርድ ማድረግ። ሌላው የምጠቀመው ሌላ ካሜራ አለኝ። ቪዲዮ ካሜራ ካኖን አለኝ T6i የሚባል አለ። እሱ ምናልባት ሌላ ጊዜ ያሳያችኋለሁ። ግን ከካሜራው ቀጥሎ የሚያስፈልጋችሁ ላይት ነው። ካሜራ ላይት ያስፈልገዋል። አሁን ለምሳሌ እንደምታዩት ዝም ብዬ ነው ያለ ላይት ነው የምቀርጸው፣ ምክንያቱም ይታያችኋል ብዬ ስለማመን። ሶ ካሜራ ላይት ያስፈልጋል። ጥሩ ላይት ካለ ጥሩ ላይቲንግ ካለ በደንብ ልትቀርጹ ትችላላችሁ ቪዲዮዎቻችሁን። እና ዛሬ ግን እኔ ብዙ ላይቶች አሉኝ፣ በሌላ ጊዜ አሳያችኋለሁ። ይሄኛው ግን በጣም አሪፍ ላይት ስለሆነ አሳያችኋለሁ። ከፍቼ እንዴት እንደሆነ እናየዋለን። ኦኬ እስቲ ከፍተን እናያለን ውስጥ ምን እንዳለ። ብዙ ጊዜ አይታችሁ ሊሆን ይችላል። በተለይ ስቱዲዮ በምትሄዱ ጊዜ እንደዚህ አይነት ላይቶችን ታያቸዋላችሁ። የስቱዲዮ ላይት ነው። ስቱዲዮዬ የራሴ አለኝ ቤት ውስጥ ስቱዲዮ ቴምፖራሪ የምጠቀመው። ይሄኛውን እስቲ ነው ምን እንዳለ ስንከፍት የመጀመሪያው ይሄ ነው። አብሮት ሲመጣ እና እዛው ሊንኩን ላስቀምጥላችሁ እችላለሁ። አክሰሱ ያላችሁ ከአማዞን ነው የምትገዙት። አማዞን ላይ አለ። ዋው! ይሄ እንደ ጃንጥላ አይነቱ ማለት ነው። ጊዜ አስተውላችሁ ከሆነ ይሄ የምትመለከቱት ጃንጥላ ይሄን ተመልከቱት። ልክ እንደ ጃንጥላ ይከፈታል። ይሄ እና እዚህ ውስጥ በጣም የሚገባ ነው። ከማን አያችሁታል? እዚህ ጋር ገባ ነው። ዩሲ የሚባል ነው። ዩሲ እንግዲህ ስሙ ዩሲ የሚባል ነው። ምናልባት እዚህ አሜሪካ ነገር ያላችሁ ኦርደር ካደረጋችሁት አማዞን ላይ ታገኙታላችሁ። ዩሲ ካሜራ ላይት ነው። በጣም እዚህ ጋር እንደምታዩት ከኋላ እዚህ ሁክ ማድረግ ያለ እሱን አሳያችኋለሁ አውጥቼ። ኦኬ እሺ፣ አብራት ደግሞ ተጨማሪ ትመጣለች። ዛሬ ያው ላይት ከውጭ እየገባ ነው፣ ግን እኔ ካሜራ ላይት አልጠቀምም። በጣም በቂ ነው ብዬ ስለማመን ይታያችኋል። እቺ ነገር በኋላ ላይ አብራ እዚህ ላይ ምታክናት እንደዚህ ከቨር ምታደርግናት አሳያችኋለሁ። እንደዚህ በኋላ ላይ እዚህ ጋር ምታዋለች አሳያችኋለሁ። እና ሌላው ባግ ነው። ይሄ አብሮት የትም ቦታ ስትሄዱ ምናልባት ይዛችሁ የምትሄዱበት ነው ባግ። እና በመጨረሻ ማለት ሁለት ነገሮች አሉኝ፣ እነሱን አሳያችኋለሁ። አብሮት የሚመጣ ላምፕ አለ እዚህ ውስጥ ነው። እሱን አውጣ በጣም አሪፍ ስለሆነ ነው። በነገራችን ላይ ይኸው ላምፕ ወይም ደግሞ አምፖል የሚባለው ነው እንግዲህ አለ አብሮት የሚመጣ አምፖል። እና ለዛ ደግሞ ለአምፖሉ ሪሞት አለ አብሮት። በመጨረሻ ያለው እንግዲህ ትራይፖዱ ነው የማቆሚያው ነው። እስቲ እሱን እንክፈተው። ኦልራይት ሌትስ ሲ። ናይስ አሪፍ ነው። ተመልከቱ ምን ያህል በጣም ረጅም ነው። ያስታውቃል ረጅም እንደሆነ። እንዲህ የሚዘረጋ ነው እግሩ ይዘረጋና አሳያችኋለሁ። በጣም አሪፍ ነው። ይሄ ትራይፖድ ነው። ወደታች ከፍ ስታደርጉት ይቆማል። ቡም ሲዛት ይሄው ቆመ። በቃ ምንም ብዙ ጭቅጭቅ አይፈልግም። ከዛ ይሄንን አምጥታችሁ እዚህ መጥተው that's it. You just bring it down. እዚህ ጋር መጥተም ያለው ከጀርባው ምናልባት እንድታዩ ወጣችሁ ትገጥሙታላችሁ። እኛዋ ሁክ ማድረጊያ ነች። ገቡ ይኸው ገጠምኩ ማለት ነው። ሰዎችኛዋንም ላላ ታደርጉና ቀና ማድረጊያ ነች። that's it. here we go. ከፊት ይኸው በጣም ቀላል ነው ለመግጠም፣ ብዙ አያስቸግርም። can easily hook it up. ያው እንደምታዩት ነው። አጠር አድርጌ የማሳያችሁ ምናልባት ቁመቱ ረጅም ስለሆነ ነው። ይረዝማል፣ ያጥራል። እዚህ ጋር እንደምትመለከቱት 3 እዚህ ጋር አለ የምታላሉበት እና እዚህ ጋር ላልታችሁ ወደ ላይ ከፍ ይላል። ይረዝማል። የፈለከ የእናንተ ቁመት
የቁመታችሁን ሳይዝ ማድረግ ትችላላችሁ በምትፈልጉት እንዲሆን ማለት ነው። ሌላኛው የምቀጥለው እንግዲህ ገመዱ በጣም ረጅም ነው፣ ሶኬት ነው እንግዲህ እሱንም ኢዝሊ አሁን ቀጣዩ ይሄኛው ነው። አምፖል እዚህ ጋር መንጠር ነው። እዚህ ጋር ገጥሞ ኦኬ። አምፖሉን ከመግጠማችሁ በፊት እዚህ ጋር ትነቀላለች ረስቻታለሁ። እሷን ሳላሳያችሁ እንደዚህ ነው የሚገጠመው። ላይት ካሜራ ላይት ሬዲ እያያችሁት ነው አይደለ? አምፖል ተገጠመ፣ ሶኬት ሰካለው። ሶኬቱን ሰካና ከዛ በኋላ start turning on. Studio. Right. Now, ምን ቀረኝ? እዚህ ጋር ካለ አምፖል ተሰክቷል። አሁን ሪሞትን ማውጣት ነው። ከዚህ መጀመሪያ ግን ይሄን ከቨር ከማድረግ በፊት ነው ላይቱን ቴስት ማድረግ ያለብኝ። ይሄኛው ነገር እንደምታዩት እዚህ ገርፋ እቺ ነጭዋ እዚህ ላይ ነው የምትሆነው። ከቨር ታደርገዋለች። በኋላ ላይ አሳያችኋለሁ። መጨረሻ ላይ አሳያችኋለሁ። ካሜራውን ማን ነው? እዚህ ጋር ሪሞት አለ። ሪሞቱን እንከፍትና ሪሞቱ ምን አለው? እዚህ ጋር ቼክ እናደርጋለን። ባትሪ ከሌለው ባትሪ ማስገባት አለብን። ባትሪ አስገባና ከዛ ባትሪ ማስገባ ያለ ባትሪ ነው የሚመጣው። ስለዚህ ይሄንን እና ሌላ አሳያችኋለሁ። ይሄን ባትሪውን እንግዲህ ተስገቡና ባትሪ ተስገባችሁ በኋላ ነው የምትሰራው። ኦፕስ ይሄንን እንግዲህ አሳያችኋለሁ። ሁክ ላድርግና ባትሪ ድንጋዩን ላስገባ። ከዛ ሪሞቱን ቼክ እናደርጋለን። Alright, let's try. ሪሞቱን ባትሪ ካስገባው በኋላ ነው ቼክ እናደርጋለን። Alright, it's ready now. ከኋላ እንግዲህ ኦን እናደርጋለን መጀመሪያ። see that one? አያችሁት አይደለ? ከፈለግን በሪሞቱ ነው ኦፍ የምታደርጉት። በሪሞቱ ነው ኦፍ የምታደርጉት። ኦን ለማድረግ በሪሞት ነው የምታደርጉት። አያችሁት አይደለ? ይሄ ሪሞት ከዛ ላይቱን ይቀይራል። ከፈለግን ዋርም 25% እንዲሆን በፐርሰንት ቀነስ ማድረግ እንችላለን። 100% ደግሞ እንዲሆን ከተፈለገ እንደዚህ ማድረግ እንችላለን። ኮልድ አያችሁት አይደለ? ይሄ እንደዚህ የሚቀያየር ነው። በሪሞት ነው የሚሰራው። so it's easy። መቀነስ ከፈለግን መጨመር ከፈለግን አያችሁት በጣም ኢዚ ነው። 50% በራሱ ጊዜ እንዲያደርግ ማድረግ እንችላለን። የተለያዩ ከለሮች ይቀያየራሉ። እሱን ማየት ይቻላል። ግን ኮልድ የሚባለው የሆነ ደስ የሚል ብራይት የሆነ ላይት ይኖረናል። ሌላው ዋይት፣ ይሄ አሁን በጣም ነጭ ነው እና እንደምታዩት ምናልባት ለእናንተ ለካሜራ ራሱ በጣም ያስቸገረ በጎን እናድርግና ላሳያችሁ ፓወርፉል እንዳይሆንባችሁ። ካሜራ ፊት ለፊት ላይ ምናልባት ላይቱ እስቲ ይሄ ኮልድ ይቀያየራል። ይሄ እንደምታዩት 50% 25% ቀንሳችሁ በዚህ በሪሞቱ ነው ስቲል ኮንትሮል የምታደርጉት። ላይት look at this cold ይሄ ኮልድ የሚባለው ነው እና በእንደዚህ መልኩ ታደርጋላችሁ። it's ready ለመጠቀም ሬዲ ነው። የመጨረሻው ምናልባት ከዚህ ቀጥሎ ማድረገው እቺኛዋን ሁክ ማድረግ ነው። ላይቱን ማለት ቴስት ካደረግን በኋላ ይሄንን እንመልሳለን ማለት ነው። ቦታው እንዲህ እናደርግና alright so ፊት ለፊት ላለማድረግ ብዬ ነው በጎን ማድረግላችሁና ታዩታላችሁ። አይ ሆፕ በዚህ እዚች ጋር ሁክ ማድረግ ያለ ይሄ ልክ ይሄ ጃኬት ምናምን አድርገህ ታደርግሰዋለህ ማለት ነው። እዛኛውም ሳይድ ታችኛው አራት ቦታ ላይ ነው የምታያይዙት። ያው አሪፍ ነው። ከዛ በኋላ አሪፍ ነው።
በዛ ትልቁ ነው እንደላኩት ናስ አጋር ታች ገባ ማለት አለበት ፊት እንዲያደርግ ማለት ነው። ኦኬ ስቴፑን ዘሉ ትችላላችሁ ሰፍቱ ዩ ጋይስ አዎ ዋው ይሄ በጣም አሪፍ ነው። እናንተ እንግዲህ በየቤታችሁ እንደዚህ በየስቱዲዮአችሁ ማለት ነው በየቤታችሁ ባለ ስቱዲዮ ማልባት ይሄው ነጭ ሲሆን እንደዚህ ይሆናል። ዋርም ያላችሁ ነስ ያደርጋል። that's it እና 100% ሲሆን 50% ይሄ በጨረቃ ነው። ጨረቃ ፕላስ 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 እያደረጋችሁ ትሄዳላችሁ እየተቀያየረ ይሄዳል ማለት ነው። so that's how you do ቤታችሁ እንግዲህ ይመቻችሁ። ላይት መጠቀም ትችላላችሁ። የተለያዩ አይነት ከለር ያላቸው ላይቶችን መጠቀም ትችላላችሁ። እና ካሜራ ብዙ ጊዜ ላይት ነው የሚፈልገው። ይሄን ይመስላል እንግዲህ ጸዳ ብሎ ስቱዲዮ ውስጥ ስታስቀምጡት የሆም ስቱዲዮ የፈለጋችሁበት ማድረግ ትችላላችሁ። ጽድት ብሏል። ያው ቁመቱ እንግዲህ አስቡት ወደ ኮርኒሱን ሊደርስ ምንም አልቀረውም። ረጅም ነው ማለት ነው። ከላይ ወደ ታች ለማብራት ሁሉ በጣም አሪፍ ነው። የስቱዲዮ ውስጥ እንዲህ በምታቆሙን ጊዜ በጣም ረጅም ነው። ከላይ እንግዲህ ከኮርኒሱ ጀምሮ ከታች ወደ ላይ ለማብራት እንደዚሁ ስቱዲዮ ውስጥ ለማድረግ እና ያው ሲበራ እና ሲጠፋ ይመስላል። በተረፈ እንግዲህ እቺን ነው ምናልባት ሊንኩን አስቀምጥላችሁና እናንተም ቼክ ታደርጋላችሁ። የተለያዩ ቤት ውስጥም ልትሰሩ ትችላላችሁ። ሌላው የግድ ወጪ ማውጣት አይጠበቅባችሁም። ቤት ውስጥ በአሉሚኒየም ፎይል አድርጋችሁ ነጭ ጨርቅ ከአቡጀዲ አይደለም ከአቡጀዲ የነጣ ጨርቅ ከተጠቀማችሁ በአሉሚኒየም መስራት ትችላላችሁ። ዳርና ዳሩን እዚህ ጋር በካርቶን ታደርጉና ውስጡን በአሉሚኒየም ታደርጉታላችሁ እና ቤት ውስጥ ይሰራል። በነገራችን ላይ የስቱዲዮ ላይት ቤት ውስጥ መስራት ትችላላችሁ። ያው እኔ ማቴሪያሉን ሰብስቤ እንደገና እንትን ከምል በሚለው እዚህ ጋር ካርቶን ብትፈልጉ በካርቶን ትሰሩታላችሁ። በእንጨት መስራት ትችላላችሁ። ኢትዮጵያ ውስጥ በተለይ ያላችሁ ዩቲዩብ የምትሰሩ ዩቲዩብ ላይ የምትጠቀሙ ሰዎች እና ያንን ማድረግ ትችላላችሁ። ከዛ በኋላ ይህንን በነጭ ትሸፍኑታላችሁ። ዳርና ዳር ይሄን ውጪውን ከፈለጋችሁ በሽቦ ልትሰሩ ትችላላችሁ። ይሄ ደግሞ በእንጨት ይሰራል። ምንም ችግር የለውም። በቁመታችሁ ልክ እንደዛ ታደርጋላችሁ። በተረፈ ይመቻችሁ። ጠራ ያለ ቪዲዮዎች ምናምን ለቀቅ ታደርጋላችሁ እና እንጂ አድርጉ። እሺ፣ በተረፈ ሰላማችሁ ይብዛ። መልካም ጊዜ። ባባይ ቻው። Salamu toka Kenya, twazituma kwenu nyote, muishi kwa amani na upendo.